شامبورو كونديشنر اي شامبورو 98% ناتشن كورت نو ويم اوني نو 2% قبات نتاالو 6 تكمون بعد كيازا انتي داندروف الله لفورو فور يونال اسم الظهير يا رجال يا لفلتاو ديموستيرايز نو قاغول لي زين دا يا رجال مسرات ان يدابو ماشي معناتنو بازيتشن واغا يعني بازيتشن واغا اهو لاي እዚ ከማለት ከባዛሩ በቅናሽ አግኝተናል ይሄን ገስተናል ማለት ነው አሁንም ይልቃ ማዘዝ ሳይልቅ ማለት ነው ማዘዝ የምትፈልጉ ካላችሁ ታች ላይ ያለውን ስልክ እየተቀማችሁ ማዘዝ ትችላላችሁ ማለት ነው ሙሉ ማሳያችሁ ሙሉ የቤት ቃ ማለት ነው 10% ቅናሽ ያላችሁ ናችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ የማማናት ዩቲዩብ ቻናል ተከታታይ አድማጮች እንዴት ናችሁ ኛ አልሐምዱሊላህ በጣም ደህና ነን ዛሬ እንግዲህ በከሚሴ ከተማ ባዛር ላይ ማለት ነው እንገኛለን እጅግ በጣም ገራሚ የሆነ ልዩ ልዩ የሆነ ማለት ነው ቃዎች ከኋላይ እንደምትመለከቱት እጅግ በጣም ለሴቶች መዋቢያ የሚሆኑ ማለት ነው ከውጭ ላይ ከምትገዙት 10% ቅናሽ ማለት ነው ሆኖ መጥቶልናል እንግዲህ ማዘዝ የምትፈልጉ ታች ላይ ያለውን ስልክ እየተጠቀማችሁ ማዘዝ ትችላላችሁ በብዛት መውሰድ የምትፈልጉ ማለት ነው ሱቅ ላይ ያላችሁ ለራሱ ሳይቀር ማለት ነው እንግዲህ ሱቅ ላይ ያላችሁ የሚያዋጣ ነገር ነው ማለት ነው እየላችሁ የመጣሁት እጅግ በጣም በጣም ገራሚ ቃዎች ናቸው በጠቅላላ በዝርዝር እናሳያችሁ ይሆናል እስከ ቪዲዮ ፍጻሜ አብራችሁ ቆዩ ለፊት ነው ምን ማጥራችሁ ማለት ሳሙናን ትናይላችሁ አንድ ደማዲያት እናም ያሉትን ከጊዜ ግዛት እነዚህ እንት ማለት ይችላሉ ማለት ነው እንዴ ይሁን አንድ ቁናሽ ወይ አሬ ለይሄንም ቁናሽ ነው ወይ ደም ኮስ ይብሳልኩ እሺ በተራ ተራ አንቀብ አለም ተራ ነው እሺ ለዚህ ማፍታቻዎች ናቸው ማለት ፊት ላይ ያሉ ሳሙና ማቀራቸው ቆሻሻዎች ማውጣት የሚችሉ አይ ምንም ነገር እንግናይት ይችላል ትሬ ሳይገለኝ ማለት ነው እዚህ እንደነሱ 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 እነዚህ ሙሉ ሴራ ናቸው እነዚህ ሽጉራቸው ብቻውን አለ ብቻ ማለት ብቻውን አለ ብቻ ሙሉ ሙሉ እንደዚህ ሴራ ሙሉ ለሽጉራ እነዚህ ደግሞ ሳንስክሪን ናቸው በዚህ ካስተለተልኩ በኋላ እነዚህ ቆዳችን ሶፍት የሚያረጉ ከምንም አይነት ምንም አይነት ኬሚካል የሌላቸው እስኪን ደግሞ ጄኒን ደግሞ ዛሬ ይዘጋጅ እነዚህ አንደኛ ቆዳችን ሶፍት እንዲሆን ይጣጣ ቆዳ ሶፍት እንዲሆንና ይጣጣ ሳንስክሪን በውስጣቱ ሳንስክሪን አላቸው ፊታችን እንደዚህ ከታጠብን በኋላ ይሄንን ተቀብተን መውጣት ማለት ነው ቆዳችን ለፍራሳ እንዲሆንና እዚህ ጋር ያው ልዩነቱን ይወንጋል 2000 ብር ዋጋው 2000 ብር ይሄንን ከፈለከው 2000 ብር ሙሉ ማለት ነው አይ ይሄኛው ብቻ ካልከኝ ያው አንድ ብቻ ብቻውን አመጣለሁ እንግዲህ ለከው ያው አንደኛው ይሄኛው አንደኛው ያው ይሄኛው ጎለተኛው ነው እንደዚህ አስተላልፈው እንዴ ነው አንደኛው ነው አንደኛው ላርጉጆ ነው ይሄኛው ሮሻ ነው ተፋክሯት ይያያል አዎ አንደኛው መጣናቸው ይያያል ታመታቸው ይያያል ምን በልጡ ጡባቸው ይያያል አንደኛው ብቻ ነው ኖርማሊ አንደኛው ነው ይሄ ኦይል አርገነ ኦይል ስንት ነበር ዋጋው ያ ፈንታክሽ ለምን ታላጥላለህ እኔ ምን ተሰማኝ እዚህ በጣም ውድ ነው ቋ እቺን ቅባት ማለት ነው በ400 ብር ውጭ ላይ የሚሸጥ 400 ብር ነው እዚህ በ300 ብር ማለት ነው በብዛት ለወስድ ነው ለኔም ለቤተሰቦች በጠቅላላ ማለት ነው በዛርጊ ካርቶኑን ወስዷል የምትፈልጉ ካላችሁ ታች ላይ ያለውን ስልክ እየተጠቀማችሁ ማለት ማዘዝ ትችላላችሁ አዲሶች ሰብስክራይብ በማድረግ ቤቱ ይተባበሩ ሼር ይደረግ ማለት ነው ቪዲዮ ብዙ ጊዜ ይሄን ቻናል ቢዝነስ እንሰራበት ቻናል ነው ማለት ነው ለባሮችም ላይክ ያደርጋችሁ እስከ ቪዲዮ ፍጻሜ እዛ ጋር ያለው የቤት ዕቃ ሙሉ ደግሞ አሳያችኋለሁ ማለት ነው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ሻምፑ ያገኛለሁ የተለያዩ የስማርት ስልክ ዋጋዎችንና ማለት ነው እዚህ ጋር የስልክ አሪፍ አሪፍ ስልክ ሴፍቲ ካሜራዎችና እንዲሁም ግላሶች ማለት ነው ወቅታዊ ዋጋ ይደረላችሁ መጥተናል አሁን አለ የተባሉ ማለት ነው እና S20 አልትራ S21 አልትራ S22 አልትራ እንዲሁም ኖት 20 ማለት ነው 5G ውስጥ ተቀላላ ዋጋቸውን ወደናንተ ምን እናቀርብ ይሆናል ማለት ነው እዚህ ጋር እንደምትታዩቸው A13 በ128 በ4 አለ 128 በ6 አለ ማለት ነው የሁሉም ዋጋ ማለት ነው የA32 ማለት ነው
سامسونج سمارت سيلكرون እሺ ወዶች በድጋሚ ተመልሻለሁ ማለት ነው አሁን ዋጋውን ዘርዝር አርጌ አጠር መጠን አርጌ ማለት ነው ማቀርብላችሁ ይሆናል የምታዩት ይሄ 13 ነው እንግዲህ 128 ባራት ነው ብዙ ጊዜ ያው ገበያ ላይ ዋጋውን መታቁት ያው ታቁታላችሁ እስከ 17000 የሚሸጥቃ ነው ያው እኛ 5% እንዳልኳችሁ 5% ቅናሽ ያደረግን በብዛት የሸጠን ነው ማለት ነው በአንድ ቀን በጣም ብዙ ስልክ አልቋል ያው ይሄ 5% ቅናሽ ቻሌንጅ የሚቆየው ለ10 ቀን ነው በ10 ቀን ውስጥ ደውሎ እንግዲህ ላዘዘን ማለት ነው ተጠቃሚ ይሆናል ማለት ነው ዋጋው እስከ 15000 አሁን ላይ እየተሸጠ ነው በመቀጠል S23 አለ ያሳየኋችሁ ይሄ 32ቱም 23ቱም ዋጋው አንድ አይነት ነው 128 በራሙ 6 ነው ማለት ነው በ6 ነው 5G ነው እንደምታዩት ማለት ነው ይሄን ደግሞ አሁን ላይ የተሸጠ ያለ ዋጋ ማለት ነው እስከ 24000 ነው እኛ እየሸጥነው ያለ ነው አሁን ላይ እስከ 22000 ብር ነው ማለት ነው የተለያዩ ስማርት ስልኮች አሉ ቀድም ያሳየኋችሁ ስልክ ኖት 20 ማለት ነው ኖት 20 5G እሱም ማለት ነው እስከ 32000 የተሸጠ ነው ማለት ነው አሁን ላይ አዲሱ በጣም ውድ ነው እኛ ጋር ያለው አሁን አንድ ወር የተጠቀመበት ማለት ነው ሶስት አይነት ስልኮች አሉ ወይም ሶስት ኖት 20ዎች ማለት ነው አሉ አልትራ S22 አልትራውም እንደዛው ማለት ነው እጅግ በጣም ተወዶ ነበር አሁን ላይ እኛ ጋር ያለው S22 አልትራውን ማለት ነው በ5G እስከ 75000 የተሸጠ ነው ያለው ማለት ነው እንዲሁም አይፎን የምትፈልጉም ሰው ካላችሁ ማለት ነው አይፎን ፈላጊዎች ካላችሁ አይፎን 13 ፕሮ ማክስ አለን ማለት ነው 14 ፕሮ ማክስ ማለን ሁሉንም በ5% ቅናሽ ማለት ነው ነው የሚሸጠው አሁን እዚህ ጋር የምታዩት ጠቅላላ ከላይ የለጠፍናቸው በጥቁር A13ዎቹ ማለት ነው በአንድ ቀን የተሸጡ ስልክ ናቸው ወይም ደግሞ በግማሽ ቀን ጠዋት ጀምሮ እስከ ከሰዓት ድረስ ማለት ነው የተሸጡ ስልኮች ናቸው እነሱን ያው እንግዲህ በጣም በአይፎን ሁኔታ ሰው ወዷቸዋል እጅግ በጣም ዘመናዊ የሆኑ ወቅታዊ ስልኮች ናቸው ማለት ነው ሁሉንም ማዘዝ የምትፈልጉ ካላችሁ ታች ላይ ያለውን ስልክ እየተጠቀማችሁ አጋጣሚውን ተጠቀሙበት እላችኋለሁ ማለት ነው ወዶቼ ያው ቀጣይ ላይ ደግሞ ማሳያችሁ አሪፍ አፕል ስልኮች አሉ ማለት ነው ያው ቀጣይ ቪዲዮ እንድደርሳችሁ አዲሶች ሰብስክራይብ በማድረግ ቤቱን ይቀላቀሉ ነባሮች ላይክ ያረጋችሁ ማለት ነው እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ ማለት ነው ከልብ ከዛ በመቀጠልም ደግሞ ማለት ነው የምታዩቸው ኤርፎን ቻርጀር እንዲሁም ደግሞ ኬብሎች የተለያዩ ማለት ነው ከላይ የምታዩቸው የስልክ ሴፍቲ ከበሮች ማለት ነው ሁሉንም 5% ቅናሽ እየሸጠን ነው ማለት ነው ሴልስ ላይ የወጡ ዋጋዎች ናቸው አሁን ላይ የነገርኳችሁ ያለሁት የስልኮችን በጠቅላላ ስትገዙ ከኛ ከነ ሴፍቲ ከበሩ ማለት ነው ከነ ግላሱ እንዲሁም ቻርጀሩንም ጨምረን ነው የምንሸጥላችሁ ያው አዲስ ነገር ይዘንላችሁ የቀረብ ነው ያው ዛሬ ላይ ወቅታዊ የሆነ ዋጋው ነው ለ10 ቀን የሚቆይ ቻሌንጅ ነው ማለት ነው ባልተቤቱ ነው ይሄ ኦሪጅናል ነው ነገር ነው ባልተቤቱ ያ ከባልተቤቱ ጋር ሲያረ እንትስ ብሬድ ፈርሰው ያ
شنو اسمك تنمي؟ ايس مندم يا مندم ماشي يا بيزا يا كيك ما غير انت تستوي لي شنو هي دمو يا بيزا نا يا دابو اوفن نو معناتنا اوفن معناتنا سلا اوفن مسك عند النجر اش اسرداش بلا مبارك ولا لا زيت نرجعش لبيزا لدابو لكيك يورال معناتنا هي دمو اسك 9 شبر معناتنا يشطر معناتنا اندمتا 3 درجه 3 كازي سام درجة لو بدرجة بوش درجة بوش درجة لو ما لثنا يعني ما جزم يتفلقو كاش لا يلون سرقة كذا كم عشرة ما جزم سير الله شو እንዳ ያችሁት ነው ሙሉ እቃዎች ማለት ነው እዚህኛ ጋር በ10% ዲስካውንት ማለት ነው 10% ቅናሽ እንሸጣለን ይሉናል እነዚህ የምታያቸው መፍጫ በጠቅላላ 10% ተቀንሰው ይሸጣሉ እሺ አብረሽ ታርጋችሁ ትሸለማ እዚህ ያለው ደሞ የቤት ስፕሬ ነው ይሄንኛው ባይኖርም ነው ውሃ ማጨሻ ውስጥ አድርገው ውሃ ኦኬ ትፈልጉ ከ10% ሞር 20% ድረስ ልንቀንስላችሁ እንችላለን ብለውም አሳውቀናል ማለት ነው እንደምታዩቸው እነዚህም እቃዎች እንደምታዩቸው ማለት ነው እጅግ በጣም ውብና ዘመናዊ የሆኑ መፍጫዎች እና መፍጫ በጣም ብዙ አይነት መፍጫ አሉ ማለት ነው ብቻ እናንተ የምትፈልጉት አይነት መፍጫ ኢትዮጵያ ውስጥ ያለ ምንም ይሁን ማለት ነው መፍጫ ይሁን ብቻ እንዳለ እዚ እነ አህመድ ባዛር ጋር ማለት ነው አለ እቃው ሙሉ እቃው አለ ይሉናል ማለት ነው እንግዲህ ታች ላይ ያለውን ስልክ እየተጠቀማችሁ ማለት ነው እዘዙን ያሉበት ድረስ እናደርሳለን እኛም ማለት ነው እንግዲህ እስከ ቪዲዮ ፍጻሜ ማለት ነው አብራችሁን ቆዩ አሁንም እናሳያችሁ ይሆናል